በክልሉ ዘላቂ ሰላምን ለማስፈን የተቋቋመው የሰላም ካውንስል በህዝቡ ላይ ትልቅ የሰላም ተስፋን ሰንቋል። የታጠቁ ኃይሎችና መንግስትም የሰላም ጥሪውን በመቀበል በክልሉ ዘላቂ ሰላም እንዲሰፍን ችግሮችን በውይይት መፍታት እንደሚገባም የፖለቲካ ሳይንስ ምሁራን ይገልጻሉ። የሰላም ካውንስሉ ተግባርና ኃላፊነቱን እንዲወጣና እንደ ክልል ብሎም እንደ ሀገር ሰላምን ለማስፈን ሁሉም አካል የድርሻቸው ሊወጣ እንደሚገባም ተገልጿል። ካሳሁን መንጌ በትንታኔ ይነግረናል። የአማራ ህዝብ በሀገረ መንግስት ግንባታ ሂደት ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ለኢትዮጵያ አንድነትና እድገት የራሱን አስተዋጽኦ ያበረከተና በርካታ ዋጋ የከፈለ ህዝብ ነው። ነገር ግን የህዝቦችን የአብሮነትና የአንድነት ገመድ ለመበጣጠስ በሀገሪቱ በተለያዩ አካባቢዎች ብሔርንና ማንነትን መሰረት ያደረጉ የተለያዩ ግጭቶች እያጋጠሙ ቆይተዋል። በዚህም የአማራ ህዝብ የተለያዩ ፈተናዎች እየደረሱበት እንደሚገኝም በተደጋጋሚ ይገለጻል። ከሰሜኑ ጦርነት በቅጡ ያላገገመው ክልሉ አሁንም በሌላ ግጭት ውስጥ መክረሙ ተደማሪ ሰብአዊና ቁሳዊ ውድመት ከማስከተል ውጭ ያስገኘለት አንዳችም ጥቅም የለም። ይህም ያሳየው ታዲያ ግጭትና ጦርነት በህዝብና በሀገር ላይ ኪሳራ ከማድረስ ውጭ የሚያስገኘው ጥቅም አለመኖሩን ነው። ችግሮችን በመለየት በሰላማዊ መንገድ ለመፍታት በክልሉ ባለፉት ወራት የተለያዩ ህዝባዊ የውይይት መድረኮች ተካሂደዋል። ስለምን ችግሩን በውይይትና በድርድር መፍታት አይቻልም? ጦርነት ይብቃን? የበርካታ ህዝባዊ መድረኮች የወለዳቸው ሀሳቦች ናቸው። ዋናው ቁም ነገሩ በምክክር የሚጨረስ ነገር ካለ በምክክር ቢሆን ቆንጆ ነው። ጦርነቱ ውጤት ያመጣል ተብሎ አይታሰብም። በጦርነት ብቻ እናሸንፋለን ተብሎ ታስቦ ከሆነ ይህ ውጤት ሊመጣ ስለማይችል መንግስትም ይህን አርቆ አስቦ እርቀ ሰላም ማድረግ ያስፈልጋል። የህዝቡ ተደጋጋሚ የሰላም ፍላጎትና የመንግስትም የሰላም ጥሪ ክልሉን አሁንም ከግጭት ሙሉ በሙሉ ማላቀቅ አልተቻለም። በመሆኑም በክልሉ የሰላም ኮንፈረንስ ማጠቃለያ ውይይት በኋላ የሰላም ካውንስል ተቋቁሞ በክልሉ ዘላቂ ሰላም ለማምጣት ለድርድና ለውይይት ለመንግስትና ለታጠቁ ኃይሎች ጥሪ አቅርቧል። ይህ ለክልሉ ዘላቂ ሰላም የሚኖረው አስተዋጽኦ ከፍ ያለ በመሆኑ በሁለቱም ወገኖች በኩል ተግባራዊ ማድረግ እንደሚገባም በክልሉ በተለያዩ አካባቢዎች የሚገኙ ነዋሪዎች አስተያየታቸውን ሰጥተዋል። ዞሮ ዞሮ ይሄ የተቋቋመ የሰላም ካውንስል አባላት የእነዚህ ግለሰቦች ቁርጠኝነት፣ ሌት ተቀን መስራት እኔ ወደ ችግር ከመግባት ይልቅ ወደ ሰላም የመምጣቱ ተስፋ ይኖራል የሚል ነገር አለ። ከዚህ ጦርነት ትርፍ ያገኘ አይደለም፣ ህዝቡ ተጎጂ ነው። ስለሆነም የታጠቁ ኃይሎችም ቢሆን ጥያቄያቸውን በሰላማዊ መንገድ እንዲያቀርቡ የእድል መሰጠቱ እንደ ህዝብ እንደ ነዋሪም እንደ አንድ አማራ ተወላጅም ከዚህ በላይ ምንም ሊደረግ የሚችል ነገር አለ እያላቸው እና የሚጠበቀውም ህዝቡ ይፈልግ የነበረውም በውይይት በድርድር በጠረጴዛ ዙሪያ እንዲፈታ የህዝቡ ፍላጎት ነው። በሁለቱም በኩል የህዝቡን ስሜትና የህዝቡን ብሶት እስከተረዱ ድረስ ሁለቱም መቀበል አለባቸው። መንግስትም ኃላፊነት አለበት። እነዚህ የታጠቁ ኃይሎችም ለህዝብ ብለው እስከተነሱ ድረስ ህዝብን የሚጠቅመው አማራጭ የትኛው ነው የሚለውን ነገር ወስኖ ከጦርነት የሚያልቁት ኢትዮጵያውያን ናቸው። ግን ግምት ውስጥ በማስገባት ሁለቱም ወገኖች ለድርድር ያለምንም ቅድመ ሁኔታ ቢቀርቡ መልካም ነው የሚል አስተያየታል። በክልሉ ያጋጠመውን የሰላም እጦት በውይይትና በድርድር ለመፍታትና ዘላቂ ሰላም ለማምጣት የተቋቋመው የሰላም ካውንስል ተግባርና ኃላፊነቱን በገለልተኝነት እንዲወጣ መንግስት ምቹ ሁኔታዎችን መፍጠር እንደሚገባውም ምሁራን ያነሳሉ። እንደ ኢትዮጵያ ባለ ሰላምን አጥብቆ በሚፈልግ ማህበረሰብ ውስጥ ከትጥቅ ትግል ይልቅ ችግሮችን በድርድርና በውይይት መፍታት አማራጭ የሌለ ጉዳይ ተደርጎ ሊወሰድ እንደሚገባም በደብረ ታቦር ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ጣሙ አለሙ ገልጸዋል። አንዳንዴ ዲሞክራቲክ ኦልተርኔቲቮችንም መጠቀም ያስፈልጋል። ኢቭን እንኳን እነዚህ አደራዳሪ ሰዎችም እንኳን ኢፌክቲቭ ላይሆኑ ይችላሉ ተብሎ ከታሰበ የጠየቁት የአቋም መግለጫዎች አሉ። እነሱን ኮንፊርም ወይም ደግሞ ዲስአፕሩቭ በሚያደርግ መንገድ አቋማቸውን ማሳየት አለባቸው፣ መግለጽ አለባቸው። ምናልባት የሚገልጹበት የሚዲያ ፕላትፎርም ሜንስትሪም ሚዲያ ላይሆን ይችላል። ባይ ኤኒ ሚንስ ግን አቋማችን ነው ብሎ መገለጽ ያለባቸውን ነገር እሱ ህዝቡ የሚጠብቀው ነገር ነው። አሁን ከዚህ ጥሪ በኋላ ማለት ነው። ስለዚህ ፋይዳው ምንም ግልጽ ነው፣ ለሁሉም ሰው በግልጽ የሚታወቅ ነው። መደራደርን የምርጫ ጉዳይ ሆኖ ሊታይ አይገባም። በመሰረታዊነት የግዴታ ማንዳቶሪ ፕሪኮንዲሽንስ ነው ሊሆን የሚችለው። እሱ ደግሞ በአንድ በፖለቲካ ስርዓተ መንግስት ውስጥ ለኖረ ማህበረሰብ የመጨረሻው ነገር ከጥል በኋላ መነጋገር መስማማት ካልቻል
ሚቹዋል ዲስትራክሽንስ ነው ሊያስከትል የሚችለው። በጋራ ተጠፋፋለህ እንጂ ሁለታችንም በጋራ ልንቆም አንችል። የሰላም ካውንስሉ ተግባርና ኃላፊነቱን በሚገባ እንዲወጣና በክልሉም ዘላቂ ሰላም ለማስፈን በሚደረገው ሂደት ምሁራን አጋዥ ሀሳቦችን በማቅረብ የበኩላቸውን ሊወጡ ይገባል የሚሉት የፖለቲካል ሳይንስ መምህሩ፣ እንደ ሀገር አሁን ካለንበት ግጭትና ለመረጋጋት በመውጣት ሰላማዊ ሀገር ለመገንባት የሰላም አማራጮችን በመደገፍ ሁሉም የበኩሉን ሊወጣ ይገባል ብለዋል። በአጠቃላይ በኢትዮጵያ ውስጥ እስካሁን የቆየንበት አለመረጋጋት፣ ጦርነት፣ ከጦርነት ላይ ጦርነት፣ ከድህነት ላይ ድህነት እየጨመርን የምንሄድበት እንትን መብቃት አለበት። መብቃት የሚችለው ደግሞ የግድ በአንድ ወገን ጥረት አይደለም፣ በሁላችንም የጋራ ርብርብ፣ በሁላችንም የጋራ የየድርሻችን ስናወጣ ነው። በሙያችንም፣ በእውቀታችንም፣ በጉልበታችንም የየራሳችን ኮንትሪቢዩት ስናደርግ ነው ኢትዮጵያ እንደ ሀገር ልትቀጥል የምችለው። በጠቅላላ ግን እስካሁን የሄድንበት በተለይ በእንደዚህ 4-5 ዓመታት ውስጥ የገባነው እልቂትና ሰቆቃ ግን በአጭሩ ካልተገታና ካልቆመ ለዚች ሀገር እንደ ሀገር የመቀጠል ዕጣ ፈንታዋ በጣም አስቸጋሪ ነው የሚሆነው የሚል እንትን ያለ። ስለዚህ ሁሉም የየድርሻውን መወጣት አለበት። ህብረተሰቡ የሰላም ካውንስሉን ተግባር ሊደግፍ እንደሚገባና መንግስትና የታጠቁ ኃይሎችም የሰላም አማራጮችን በመቀበል ችግሮችን በድርድር በመፍታት በህዝብ ላይ እየደረሰ ያለውን ስቃይ ሊያስቆሙ ይገባልም ተብሏል።